ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የምንሰራው በትንሽ ደቂቃ ውስጥ ሊደርስ የሚችል በኢንስታንት ፖት ፉል ነው የምንሰራው ማለት ነው። ፉሉን በእንቁላል ነው የምንሰራው ማለት ነው። እንደምታዩት ግማሽ ኩባያ ድፍ ምስር አድርጌ ያለው አንድ ከግማሽ ፉል አድርጌ ያለው ፍሬሹን ፉሉን ዘፍዝፌዋለሁኝ ለአንድ ቀን ያክል። እሱን ለሰባት ደቂቃ አብስየዋለሁኝ። እሱን አብስዬ ከጨረስኩ በኋላ ዘይት አድርጌያለሁ፣ ትንሽዬ ዘይት አድርጌያለሁ። ከዛ አንድ የሚያክል ሽንኩርት ተጠቅሜያለሁ። እሱን በደንብ አድርጌ አቁላለዋለሁ ማለት ነው። ሽንኩርቱ በደንብ ከበሰለልኝ በኋላ ቲማቲሜን እጨምራለሁኝ። እኔ የተጠቀምኩት ፍሬሽ ቲማቲም አንድ ከግማሽ የሚሆን ነው። እሱን በደንብ አቁላላውና ብስል ሲልልኝ ያው ኢንስታንት ፖት እንደምታውቁት በጣም ለመስራት በጣም ያፈጥነናል። ከዛም በኋላ አንድ ማንኪያ የሚሆን የሰራሁት አዋዜ ያለ አዋዜ አርጌበታለሁ ማለት ነው። ከአዋዜው ጋራ ምንም አይነት በርበሬ አልተጠቀምኩም እኔ። አዋዜውን በደንብ አርጌ አቁላለዋለሁ ማለት ነው። ከዛ ሶስት የሚያክል ነጭ ሽንኩርት ተጠቅሜ ያለሁኝ በዚህ ፈጭጭ ፈጭት አርጌ ጨምሬዋለሁ ማለት ነው። ከላይ የጨመርኩት ያው ነጭ ሽንኩርቱ በጣም እንዲያጣፍጠው ማለት ነው። አብሬ በደንብ አድርጌ አቁላለዋለሁ እዚህ ጋ። ከዛ ትንሽ ጨው ጨመርኩኝ፣ መከለሻ ትንሽ ጨመርኩኝ፣ ጥቁር ቅመም ጨመርኩኝ። በደንብ አበስለዋለሁ ማለት ነው። አሁን ያበሰልኩትን ምስርና ፉል ጨምራለሁ ማለት ነው። እንደምታዩት እንደዚህ ትንሽ ዳመጥ ዳመጥ አረገዋለሁ ማለት ነው። ድፍን ምስሩ ደግሞ ትንሽ ወፈር እንዲል ያደርገዋል ማለት ነው። እዚህ ላይ ትንሽ ጨው ጨምራለሁኝ። አሁን ክድና አርጌዋለሁኝ። ምንም አይነት ውሃ አልጨመርኩበትም። እስቲም አደረግኩት ማለት ነው። እስቲም ካረኩት በኋላ እንደዚህ ውፍር ብሎ ቆንጆ ተብላልቶ ጠበቀኝ ማለት ነው። ከላይ ቃሪያ አረኩኝ፣ ትንሽ ፐርስል ያረኩበት ከላይ እና እሱን አዋህደውና አሁን ደርሷል። መብላትም ይቻላል፣ እንቁላት ያልፈለገ ሰው ማለት ነው። ከላይ እኔ አራት እንቁላል ተጠቅሜ ያለሁኝ እንደዚህ አራት እንቁላል አደርግበትና ከዛ ለአንድ ለሁለት ደቂቃ እስቲም አደርገዋለሁ ማለት ነው። ከላይ ጨውና ትንሽ መከለሻ ማነው ጥቁር ቅመም ጨምሬ ያለሁኝ። ትንሽ ወጋ ወጋ ያረኩት እሳት እንዲገባው ነው ማለት ነው። ትንሽ ፐርስሌ ከላይ አርጌ ያለሁኝ። አሁን ለሁለት ደቂቃ ያክል እስቲም አደርገዋለሁ ማለት ነው። ቆንጆ ቁርስም ምሳም መሆን የሚችል ነው እና ትወዱታላችሁ፣ ሞክሩት ላለሁኝ። እንደዚህ ቤት ውስጥ በተዘጋጀ ቂጣ አዘጋጅቼ በላን ማለት ነው። በጣም ቆንጆ ነው። ሁሉም ቤተሰብ ይወዶታል። ሞክሩት፣ ትወዱታላችሁ። በሌላ ቪዲዮ እስከምንገናኝ ቻው።